ድምጻዊ ዳዊት ነጋ በቅርሚያ እዚህ ድረስ ስለተገኘልኝ ከልብ አመሰግናለሁ። በቅርቡ አዲስ አልበም ወጥቷል። እንኳን ደስ አለ። እንኳን አብሮ ደስ አለ። አመሰግናለሁ በጣም። እናንተም አከብራችሁ ስለጠራችሁኝ በጣም አመሰግናለሁ። እዚህ ድረስ የጋበዝነት አክሱማይት የተሰኘ አዲስ አልበም መስራትን ተከትሎ ነውና እስኪ ስለ አልበሙ አጫውተን። ያው እንግዲህ አክሱማይት የሚል አልበም ያው ለመጀመሪያ ጊዜ አዲስ አልበም አውጥቻለሁ። ካሁን በፊት የነበሩ ዘፈኖቼ ሲንግል ናቸው። አሁን ለመጀመሪያ ጊዜ አክሱማይት የሚል አዲስ አልበም አውጥቻለሁ። ለሁሉም የኢትዮጵያ ልጆች የሚወዱኝና የሚያከብሩኝ ይሄን አልበም እንድጋብዛቸው ፈልጋለሁ። ሲዲውም ኤቭሪዌር አለ። Amazon ላይ፣ iTunes፣ Google Play ላይ፣ YouTube ላይ ማለ፣ Spotify፣ ሁሉም ቦታ ላይ ኢንተርኔት ላይ የሚያገኙታል። ተጋብዙልኝ ማለት ነው ለማለት ፈልጋለሁ። አዎ እንግዲህ ብዙ የሙዚቃ ክሊፖቻችን ላይ የተለያዩ ምስሎች ከውጭ ሀገርም ከሀገር ውስጥም እየመጡ ሲቀናበሩና ሲመስሉና ያለና በዚህ በነጸላ የተሰኘው ዘፈን ላይ ከሁሉ ለየት የሚያደርገው ነገር ሞፋራ የተሰኘው የ10000 ሜትርና የ ማራቶን እንግሊዛዊ ሯጭ ያው ኢትዮጵያን ብዙዎች አቁታል። በጣም ተወዳጅ ነው። ባንተ ክሊፕ ውስጥ ገብቶ ሲወዛወዝ አይተናልና በምን አጋጣሚ ተገናኛችሁ? እንዴት ሊሰራልህ አለ? ኦ የሞፋራው አጋጣሚ ክሊፕ ሊሰራ ነው። እዛ ያ አቨሬጅ የሚባል የኃይል ገብረስላሴ ሪዞርት እዛ ሄጄ ነው የተገናኘ ነው። አጋጣሚ ነው ያላየሁትም ነበርና እዛ ቦታ ሎኬሽን ለማየት ሄደን ከዛ ሰውጣ ወደ መኪና ስገባ ሰው ይጠራሃል ምናምን አለኝ። እሱ ማናጀር መጥቶ ማለት ነው። ከዛ ማን ነው ብዬ ሲሄድ ሞፋራ ነው። እና ዘፈኔን አጋጣሚ ሆኖ ይወደዋልና አንተ ክሊፕ ላይ አታሰራኝ ምናምን ብሎ ቀለደኝ ምናምን ማለትና ትክክል አልመሰለኝም ነበር። ከዛ ሌላ ቀን እንሰራ ስንሄድ አለ እዛ አለውኝ ምናምን አለ። ከዛ በቃ ክሊፕ እየሰራን ነውና የኔ ትራዲሽናል ልብስ ሰጥቼው ብትጨፈር ምናምን ስለው በቃ ፍቃደኛ ሆነ። በጣም ደስ ይላልና ያው እሱ ኢንተርናሽናል የሆነ ሯጭ ነው፣ ታዋቂ ነው። እንደዚህ እኔ ጋር ሲሰራ በጣም ደስ አለኝ ማለት ነው። ከቅርብ ጊዜ ወዲህ በተለይ ወጣት ድምጻኖቻችን በፖፕ ስቱዲዮ እየተጋበዙ ዘፈኖቻቸውን እያቀቡ በአፍሪካም ደረጃ በውጭም ደረጃ በጣም ሲደመጡ እናያለንና አንተ ደግሞ ምስራቅ አፍሪካን ወክለህ ሳይቀር ዘፍናል። እስኪ ስለዚህ ያጫውተን። አንድ ሰው ማንነቱን፣ ባህሉን፣ ቋንቋውን ካከበረ የትም ዓለም ላይ ሄዶ መስራት ይችላል። ገባ? የአፍሪካውያን ሙዚቃ በአንድ ስብስብ ላይ ማለት ነው ፖፕ ስቱዲዮ አፍሪካና እኔ ኢስት አፍሪካ ነው አጋጣሚ ወክዬ የሄድኩት። በጣም ደስተኛ ነበርኩኝ። በጣም ትልቅ ኤክስፒሪንስ ነው ያፈራሁት እና የኛ ቋንቋና የኛ ባህል ደግሞ ከነሱ ጋር ሚክስ አድርገን ስንሰራው በጣም ትልቅ ነገር ፈጠረና ያው ደስተኛ ነኝ። ትልቅ ነገር ነው የተማርኩበት። እስኪ ዛ ምን ያክል ዘፈኖችን ተጫወትክ? እዛስ የነበረው የነሱ አቀባበል ምን ይመስል ነበር? ትዝታውን እስኪ ያጫውት። እዛ የዘፈንኩት እንግዲህ አንድ ዘፈን ነው፣ ምክንያቱም በነጠላ ዜማ ነው የሄድኩት። ቢግ ብሬክ አርቲስት ነው የሚለው ሲንግል ነጠላ ዜማ ያለው ኢትዮጵያ ውስጥ ፌመስ የሆነ አርቲስት ከነሱ አልበም ያላቸው ናቸው። ኦልሞስት 5-10 የሚሆን አልበም ያላቸው ናቸውና ከነሱ ጋር ሚክስ ሆነ አንድ ዘፈን ነው የምትሰራው። ታለንትህን ለማሳየት ነው ገብቷል የምትሰራውና በጣም ቆንጆ ነበር። ከኔ ጋር ሚዘፍን የነበሩትም ደስ አላቸው። ሁሉም ደስተኛ ነበርን በዛን ጊዜና በጣም ደስ ይል ነበር። እንግዲህ አንድ አልበም ሲሰራ ብዙ ውጣ ውረዶችን ይታለፋልና እስኪ ዳዊት አንተ እንዴት ትገልጸዋለህ ይሄን አልበም በመስራት ያሳለፍከው ውጣ ውረድ? አንድ ሰው የሆነ ነገር ስራ ለመስራት አላማ ካለው ግብ ካለው ብዙ ነገር ይደክማል፣ ብዙ መስዋዕት ያደርጋል። መስዋዕት ሳታደርግ የምታገኘው ነገር የለም። እኔ ደግሞ ይሄ አልበም ኦልሞስት 10 አመት የሚሆን ከኔ ጋር ቆይቷል ገብቷል። ከልጅነት ጀምሮ የደከምኩበት ነው እንጂ አሁን የሰራሁት አይደለም ገብቷል። እነ ባባይነን ነው በዛሜ ሲሰሩ አካባቢ የነበረ ነው ገባ። እና በጣም በጣም ብዙ ድካም ነው የደከምኩበት። ብዙ የጊዜ መስዋዕት አድርጌያለሁ ለራሴ ወጣትነቴ ሳክሪፋይ አድርጌያለሁ። ምክንያቱም አሻራዬ ስለሆነ አክሱማዊት ይሄ አልበም የዳዊት ነጋ አልበም ስለሆነ ማለት ነውና ከኔ ጋር ሆነው የሰሩ ሙዚቀኞቹም ግጥምና ዜማም የሰሩም የተባበሩን ጓደኞቼም የሆኑ ወዳጆቼ በሙሉ ያው በጣም ላመሰግናቸው እወዳለሁ ማለት ነው። እንግዲህ አሁን እንደሚታወቀው አልበሞች እንዲከወጡ በኋላ ትንሽ ሰው ካደመጣቸው በኋላ ሰብሰብ ብሎ የማስመረቅ በዛም ላይ የተለያዩ ሰዎችን መጋበዝ የበለጠ ደግሞ ወደ ማህበረሰቡ እንዲደርስ ሚዲያዎችን በመጥራት የሚደረግበት መንገድ አለና ይሄን አክሱማይት የተሰኘውን አልበምህን ማስመረቅ ፈልግሃል ወይ? የት ነው የምታስመርቀው? እስኪ እነማንስ ይገኛሉ በምርቃት? እንግዲህ ይሄ አልበም አክሱማይት አልበም መመረቁ አይቀርም። ያው በዚህ ወር እናስመርቀው አስበናል። ለኔ የሚወዱኝና የሚያደንቁኝ ሁሉም ሰዎች ነው የሚመጡት ማለት ነው። ያው ቦታው ደግሞ በጊዜው ሰዓት ሲደርስ ይሻላል። የአዲሱ አክሱማይት አልበምን አስመርክቶ ከእጅ ከምን ተመልካቾቻችን ጋር ቆይታ ስላደረግ ከልብ አመሰግናለሁ። እኔም በጣም አመሰግናለሁ።
ተመልካቾቻችን የዛሬው የጅ ከመዝግጅታችን ከዚህ ከዳይመንድ ሆቴል ይሄን ምስል ነበር። አብራችሁን ለቆያችሁ ከልብና መሰግናለን። ከቀሪ የኢትዮጵያ ቴሌቪዥን የውድ መዝናኛ ዝግጅቶች ጋር መልካም ቆይታ ይሁንላችሁ።